የምትከታተሉት ምዕራ ግብራችን ባህረ ጥበባት በዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በሚገኘው በጽራጽዮን መንፈስ ቅዱስ ቤተክርስቲያን ና በምዕራፈ ቅዱሳን ቅድስ ታርሴማ ገዳም በሚዲያ ክፍል እየተዘጋጀ የሚቀርብልንን አገልግሎትን ነው ባህረ ጥበባት አሁንም ምዕራ ግብሩን ይቀጥላል በመጋቤ ሃይማኖት ቀሲስ ተስፋዬ መቆያ ደግሞ ወደ እኔ ጩህ እኔም መመልስልሃለሁ በሚል በትንቢተ ኤርሚያስ ምዕራፍ 33 ቁጥር ሶስት ላይ ያለውን ቃል መነሻ ያደረገ ደግሞ እንደዚሁ አምላካችን የሚያስተምረንን የምንከታተሉ ይሆናል አምላካችን አሁንም በይቅርታውና በረሬቱ ጠብቆ ለዚህ ያደረሰን ይሄ የምንሰማውን ለህይወት ለበረከት ለጸጋ ለጽናት እርሱን ለማወቂያ በነጻች በጎላች በተዋህዶ እምነታችን ጸንተን እርሱ አምላካችን ለእኛ ያዘጋጃትን መንግስቱን የምንወርስበት እንዲያደርግልን ይሄው በተለያየ መልኩ ቃሉን እየሰማን ነውና አሁንም ለህይወት እንዲያደርግልን እሱ አምላካችን ማስተዋሉ እንዲያድለን እየተማጸንን ወደ መጋቢ ሃይማኖት ቀሲ ተስፋ የመቆያ መልእክት ደግሞ እንዲሁ እናመራለን አሁንም አምላካችን ከሁላችን ጋር ይሁን በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በመላው ዓለም ያላችሁ ይሄ መልእክት የሚደርሳችሁ የልዑል አምላክ ቤተሰቦች ክርስቲያኖች እንደምንከረማችሁ እንደምንሰነበታችሁ በምህረት በይቅርታ በቸርነት የጎበኘን ሞት በሽታ መከራ ጦርነት ረሃብ ስደትና መፈናቀል በታወጀባት ዓለም ውስጥ የሚያስደንቅ ምህረቱን የሚያስደንቅ ቸርነቱን የሚያስደንቅ ጥበቃውን ያደረገልን እድሜ ለንስሐ የሰጠን በህይወታችን ላይ ይችን አዲስ ቀን ለምስጋና የጨምረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሆን የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የመላይቱ ጥበቃ የቅዱሳኑ ጸሎት ከሁላችን ጋራ ይሁን ወደ እኔም ጩ እኔም እመልስልሃለሁ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ትንቪተ ኤርሚያስ ምዕራፍ 33 ቁጥር ሶት ላይ የተጻፈ ሀይለ ቃል ነው ወደ እኔም ጩህ እኔም እመልስልሃለሁ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ ይህንን የትንቢት ቃል ወይንም ደግሞ ይህንን የመጽሐፍ ቅዱስ ክፍል መነሻ አድርገን እግዚአብሔር መንፈስ ቅዱስ በገለጠልን መጠን ጥቂት ነገሮችን እንመለከታለን ይህንን ርዕስ የመረጥንበት ዋናው ምክንያት ዛሬ በሀገራችን በኢትዮጵያ በበርካታ ስፍራዎች ወገኖቻችን በወገኖቻቸው ተከበው በጦርነት በመፈናቀል በረሃብ በችግር በልዩ ልዩ ፈተና ውስጥ ያሉበት በርካታም ኢትዮጵያውያን ያዘኑበት ወቅት ነው የእግዚአብሔር ቃል ደግሞ ያዘኑትን ያጽናናል ተስፋ የቆረጡትን ተስፋቸውን ይቀጥላል ያለቀሱትን እንባቸውን ያብሳል የእግዚአብሔር ቃል በጨለማ ውስጥ ላሉት ብርሃን ይሆናል ስለዚህ ያዘኑት የሚጽናኑት ያለቀሱ እንባቸው የሚታበሰው ተስፋ የቆረጡ ተስፋቸው የሚቀጠለው በእግዚአብሔር ነው እግዚአብሔር ደግሞ መከራን የሚያሻግር ከመከራ ነፃ የሚያወጣ አምላክ መሆኑን በሕይወት ዘመናችን በአንድም በሌላ መልኩ ስንሰማ ኖረናል ያ በደግ ጊዜ የሰማ ነው የእግዚአብሔር ቃል ዛሬ በችግር ውስጥ መከራን የምናልፍበት መጽናኛ ነውና እሱን ለማስታወስ ይህንን የመጽሐፍ ቅዱስ ክፍል መነሻ አድርገን እንመለከታለን ወደ እኔም ጩህ እኔም እመልጽልሃለሁ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ይህንን ቃል የሰራዊት ጌታ ልዑል አምላክ እግዚአብሔር ከአራቱ አበይት ነቢያት መካከል አንዱ በሆነው በነቢዩ በኤርሚያስ በኩል አድሮ ለጊዜው ለእስራኤል ዝስጋ የተናገረው ቃል ነው ይሄ ቃል ለእስራኤላውያን የተነገረበት ዘመን እስራኤላውያን የነበሩበትን ፈተና አሁን እኛ ኢትዮጵያውያን ካለንበት ጋራ ስናነጻጽረው በብዙ ነገር ተመሳሳይ ነው ትንቢተ ኤርሚያስ ላይ የተመዘገቡት ቃሎች ወይም የተነገሩትን ቤቶች እስራኤላውያን በሦስት ታላላቅ ፈተና ውስጥ የነበሩበት ዘመን እንደነበረ መጽሐፍ ይነግረናል የመጀመሪያው በምድሪቱ ላይ ረሃብ መጥቶ ነበር ከኑሮ ውድነት የተነሳ የሚበላና የሚጠጣ ጠፍቶ እስራኤል በረሃብ የረገፉበት በረሃብ ፈተና ውስጥ የወደቁበት ዘመን ሁለተኛው ፈተና ደግሞ የሶሪያ ወታደሮች የሶሪያ ገዢ ሰራዊቱን አስከትቶ እስራኤልን በጦርነት የከበበበት ዘመን ነው ስለዚህ ከረሃብ የተረፉት በጦርነት እያለቁ ነው ሦስተኛው ደግሞ ከረሃብ ያመለጡት በጦርነት አልቀዋል በጦርነት ከጦርነት ያመለጡት ደግሞ ለምርኮ ተላልፈው ተሰጥተዋል ከርስታቸው ከአገራቸው ተፈናቅለዋል ተሰደዋል ስለዚህ በሶስት መከራ ውስጥ ነበሩ ረሃብ አለ ጦርነት አለ ስደት አለ በዚያ ዘመን ነው እግዚአብሔር በነቢዩ አድሮ በረሃብ በጦርነት በስደት ፈተና ውስጥ ለነበሩት ለልጆቹ ከገቡበት መከራና ችግር ነፃ መውጣት የሚችሉት ወደ አምላካቸው ወደ እግዚአብሔር በመጮ እሱን በመለመን በመጸለይ የበደሉና ያጠፉ ሰዎች ደግሞ በንስሐ ወደ እሱ በመመለስ ከዚህ ችግር ነፃ እንደሚወጡ በነቢዩ በኤርሚያስ በኩል ነገራቸው ወደ እኔም ጩህ እኔም እመልስልሃለሁ አንተም ያላሰብከውን የማታውቀውን ታላቅ ነገር አደርግልሃለሁ አለ እኛም ኢትዮጵያውያን ዛሬ ተመሳሳይ በሆኑ ፈተናዎች ውስጥ ነው ያለን በኑሮ ውድነት በረሃብ አለንጋ የሚገረፉ በጦርነት በተከበቡ አካባቢዎች የዕለት ጉርስ አተው በረሃብ እየረገፉ ያሉ ወገኖች አሉ በዚህ ሰዓት እንደገና በርስታቸው በሀገራቸው በቀያቸው በመንደራቸው መኖራቀቷቸው የውጭ ወራሪ ሳይመጣ በሀገር ውስጥ ባሉ ምንደኞች ከቀያቸው ተፈናቅለው በስደት ላይ ያሉ ሰዎች አሉ በጦርነቱ ምክንያት ደግሞ የሚረግፉ ንጹዋን አለ ስለዚህ በእስራኤል ታሪክ ውስጥ የነበረው ያ ዛሬም በኢትዮጵያውያን ላይ ሶስቱም ነገር አለ ማለት ነው ረሃቦ አለ ጦርነቱ አለ ስደቱ አለ መፈናቀሉ አለ ከዚህ ችግር ነፃ የምንወጣው ባለጠጋው ሀብቱን በመስጠት የተማረው በውቀቱ ወታደሩ በተሰጠው በውትድርና በተጋድሎ ሁሉም በተሰጠው ነገር ወገን ሀገር ከችግር ነፃ እንድትወጣ ተጋድሎ እያደረጉ ባሉበት በዚህ ዘመን ደግሞ ሃይማኖተኞችም ትልቁ መፍትሄ ከእግዚአብሔር ነውና ወደ እኔ ጩህ እኔ የምመልስልሃለው ያለውን አምላክ ልንለምን በየመቅደሳችን በየቤተ ክርስቲያኑ እግዚአብሔርን ልንጠራው ይሄንን የረሃብ ይህንን የስደት የመፈናቀል ይህንን የጦርነት ዘመን እግዚአብሔር እንዲያስወግድ እሱን ልንጠራው ይገባል ለነገሮች ሁሉ ቁልፍና መፍትሄ ያለው በእግዚአብሔር እጅ ስለሆነ ማለት ነው በመዝሙር 49 ቁጥር 15 ላይም በመዝሙር 49 ቁጥር 15 ላይም እግዚአብሔር የተናገረው ቃል አለ በዳዊት አንደበት አድሮ ምንድንነው ያለው በመከራ ቀን ጥራኝ አድንህም አለው አንተም ደግሞ ታከብረኛለህ ይላል አሁን በመከራ ወቅት ላይ ነው ያለ ነው በመከራ ቀንጥራኝ ጥራኝ ኢትዮጵያውያን በመከራ ነው ያሉት ስለዚህ በጭፈራ ቤት ያለ ነው ከጭፈራ ቤት በጫት መደብር ተራ ያለ ነው ከጫት መደብር በሽሻው መንደር ያለ ነው ከሽሻው መንደር ካለንበት የሩክሰትና የኃጢአት መንደር ነፃ ወጥተን ሀገራችን እና ህዝባችን ከገቡበት ወይም ሁላችን ከገባንበት መከራ እግዚአብሔር ነፃ እንዲያወጣ ልንጠራው ይገባል እግዚአብሔር ላይ አደርግ አይናገርም ከተናገረ ደግሞ አስቀርም ጥራኝ አድንህም አለው ብለል እንጥራው እግዚአብሔርን እግዚአብሔርን የጠሩ ሁሉ ከመከራ አይድናሉ። በብዙ መከራ ውስጥ ያሉትን እግዚአብሔር አድኗል ለምሳሌ አሁን እኛ የምንድነው በክንዳችን ብቻ አይደለም በጦርነት ብቻ አይደለም በመዋጋት ብቻ አይደለም ሊያድነን የሚችል ለምድራችን ለህዝባችን ለሀገራችን መፍትሄ ሊያመጣልን የሚችል እግዚአብሔር ስለሆነ እግዚአብሔርንም ልንጠራው ይገባል የዛን ጊዜ ነው የሚረዳን እግዚብሔርን ከያዝን እኮ በሰራዊት ብዛት አይደለም በጥቂት ሰዎች እግዚብሔር ነፃነትን ለገር ነፃነትን ለወገን ሊያመጣ ይችላል ለዚህ እንደ ምሳሌ ያደርገን የምናነሳው በሁለተኛ ነገስት ምዕራፍ ስድስት ድት ቁጥር 24 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከተዋለን ሁለተኛ ነገስት ምዕራፍ 6 ቁጥር 24 ዘመን የሶርያው ንጉስ ወልደ አዴር እስራኤልን በሰራዊት የከበበበት ዘመን የሶሪያው ንጉስ ወልዳ አዴር እስራኤልን በሰራዊት አስከብቧል አያችሁ ኤርምያስ በነበረበት ዘመን ብቻ አይደለም እስራኤል በመከራ ውስጥ የወደቁት ይህም ሌላ የእስራኤላውያን የመከራ ዘመን ነው ወልደ አዴር ሰራዊቱን አስከትቶ እስራኤልን በጦርነት ከቧል እንደገና በምድሪቱ ላይ ደግሞ ረሃብ ገብቶ የሚበላ ጠፍቷል ይላል አንብቡት መጻፉ የሚበላ ጠፍቶ የአህያ ጭንቅላት በአምሳ ብር አንድ መስፈሪያ የርግብ ኩስ በአምስት ብር እየገዙ የሚበሉበት ዘመን በዚያ ዘመን በጦርነት በረሃብ ተጨንቀዋል በአንድ ቤት ውስጥ የሚኖሩ ባልንጀሮች ሁለቱም በተመሳሳይ ሰዓት ወልደዋል ረሃብ ጸናባቸው ረሃብ ክፉ ነው እግዚአብሔር ህዝባችንንም አገራችንንም ከረሃብ ከድህነት ነፃ ያውጣልን ረሃብ ክፉ ነው በረሃብ ሲጨነቁ አንዷ ሴት ነው በረሃብ የምንሞተው እግዚአብሔር ምግብ የምንበላበትን ደግቀን እስከሚያመጣ ድረስ ተራ በተራ ልጆቻችንን እየበላን እንቆያለች ነው የሚለው በመጻፈ ነገሥት ላይ የተጻፈ የተረታ አይደለም በሰው ልጆች ህይወት ውስጥ የተከሰተ ክስተት ነው ነቢዩ ኤርምያስም በሰቆቃው ኤርምያስ ላይ ተናገረው ቃል አለ የሩሩ እናቶች እንጂ የልጆቻቸውን ስጋ ቀቅለው በሉ ብሎ ጽፏል ስለዚህ በረሃብ ከመሞት በሴፍ መሞት ይሻላል ይላል ረሃብ ከሚገድል ይልቅ ሴፍ ሰውን ቢገድለው ይሻላል ስለዚህ ይሄንን እንብላ ብላ ለባልንጀሯ አቀረበች ባልንጀራው ምሺ ብላ ተስማምጣ መጀመሪያ ጥያቄውን ያቀረበችውን ሴት ልጅ ስጋ ቀቅለው በሉ የእሷ ልጅ ስጋ ባለቀ ጊዜ በረሃብ ደግሞ ያዘን ያንችን አብኝ ብላ ጥያቄ ያቀረበች አይ የኔንማ ልጅ አርጃ አላበላም ብላ ንቢ አለች መጻፈ ነገስት ሁለተኛ ነገስት ምራፍ 6 ቁጥር 24 ጀምሮ የተጻፈ ታሪክ ነው ተመልከቱት ከዛ በኋላ ይህን ጥያቄ ስታቀርበላት የኔን ልጅ አርጃ አላበላም ብላ ንቢ አለች ያቺ የልጇን ስጋ ያበላይ ሴት ወደ ንጉሱ ሄዳ ፍረድልኝ ፍርድ ካንተ ይሻለሁ ፈልጋለሁ አለችው ንጉሱ የእንጀራ ጥያቄ ይዛ የመጣች መስሎት እግዚአብሔር ያልፈረደልሽን እኔ እንዴት አድርጌ የፈርድልሽ አለው አለ አያችሁ ፍርድ ከነገስታት ብቻ አይደለም ፍርድ ከመሪዎች ብቻ አይደለም ስለዚህ የኢትዮጵያ ጥያቄ የሚመለሰው በመሪዎች ብቻ አይደለም በገዢዎች ብቻ አይደለም የኢትዮጵያ አመላክም በኢትዮጵያ ህልውና ውስጥ የአመላክነት ድርሻ አለውና ከገባንበት ችግርና መከራ ነፃ እንዲያወጣን ወደ እሱ ልንጮህ በችግራችን በመከራችን ጊዜ ልንጠራው ይገባናል ለምን ወደ እኔም ጩህ እኔ መመልስልሃለሁ አንተም ያላሰብከውን ታላቅ ነገር አደርግልሃለው እንዳለ ፍረድልኝ ስትለው እግዚአብሔር ያልፈረደልሽን እኔ እንዴት አድርጌ ፈርድልሻለሁ አላት ምንድን ነው ችግርሽ ችግሬ ብላ ረሃብ ጸንቶባቸው የልጇን ስጋ እንዳበላችና የባልንጀራዋ ተራ በደረሰ ጊዜ እምቢ እንዳለቻት የባልንጀራዋ ልጅ በህይወት እንዳለ የእሷ ልጅ በረሃብ ምክንያት እንደሞተ ለንጉሱ ስትነግረው ንጉሱ የንግስና ልብሱን አወለቀ ማቅ ለበሰ አመድ ነሰነሰ አለቀሰ የእስራኤል አምላክ እግዚአብሔር ወይ ወዴት ነው ያለው ፍረድ ብሎ ወደ እግዚአብሔር ጮኸ አያችሁ ንጉሥ እኮ ነው ሰራዊት አለው ወታደር አለው ሁሉ ነገር አለው ግን አሁን እስራኤል ከገጠማት ችግር ነፃ የምትወጣው በሰራዊት ብዛት ብቻ አይደለም በመሳሪያ ብቻ አይደለም መፍትሄ ከእግዚአብሔር ያስፈልጋል አሁን ኢትዮጵያም ኢትዮጵያውያን እኮ የገጠመን ችግር በራሳችን ወገኖች መከበባችን በጦርነት ውስጥ መውደቃችን ብቻ አይደለም ሀያላኑ ይችን የሚስጥር ሀገር ኢትዮጵያ ከጥንት ዘመን ጀምሮ በቀኝ ግዛት በባርነት መግዛትና ማሸነፍ ስላልቻሉ ዛሬ በጥበብ በቀኛ ዞሮ ኢትዮጵያ ያለ መግዛት ሀያላኑ በአንድም በሌላም መንገድ ተጽዕኖ እያደረጉ ነው ስለዚህ የኢትዮጵያ መፍትሄ ከኢትዮጵያ መሪዎች ብቻ አይደለም ሁላችን መፍትሄውን ሀያላኑን እንዲያስታግስ መፍትሄ እንዲሰጥ ወደ እግዚአብሔር መጮ ይገባናል ማለት ነው በመከራ ቀን ጥራኝ አድንህም አለሁ አንተም ደግሞ ታከብረኛለ እንዳለ ይሄ የመከራችን ጊዜ ነው እርዳታ ከአንተ ያስፈልገናል ኃይል ያንተ ነው ብለን እግዚአብሔር ኃይል እንዲሆነን ጋሻ እንዲሆነን መከታ እንዲሆነን የቀደሙት አባቶቻችን ሃይማኖት ስለነበራቸው ሰራዊት ብቻ አይደለም ጋሻ ብቻ አይደለም ጦር ብቻ አይደለም ካህንም ታቦትም ይዘው ጠላትን ድል ነስተው በደማቸው ታሪክ ጽፈው አልፈዋል ዛሬም እኛ የአባቶቻችንን ታሪክ ብቻ የምናውራ የቀደሙትን የጀግኖችን ታሪክ ብቻ ምንተርክ ልንሆን አይገባም ሰራዊቱ በሰልፍ ሲዋደቅ እኛም በተሰጠን ወደ እግዚአብሔር ልንጮ ለሰራዊቱ ኃይል ለመሪዎች ኃይል ጥበብ ማስተዋል እንዲሆን ወደ እግዚአብሔር ልንጮ ይገባል መሪዎችም ቢሆኑ በክንድ ብቻ አይደለም አምለጥ ምቻለሁ እግዚአብሔር ኃይል ሲሆን ነው እግዚአብሔር ጋሻ ሲሆን ስለዚህ ንጉሱ ካባውን አወለቀ አመድ ለበሰ አበድ ነሰነሰ ማቅ ለበሰ በመከራ ሆኖ የእስራኤል አምላክ ሆይ ወዴት ነው ያለው ብሎ ጮኸ ርዕሳችን ምንድን ነው በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ወደ እኔ ምጩህ እኔ መመልስላለሁ አንተም ያላሰብከውን ታላቅ ነገር አደርግላለሁ ነው ስለዚህ ንጉሱ ጮኸ እዚ ጮኸ እግዚአብሔር ነቢዩ ኤልሳን ወደ ንጉሱ ላገ ነቢዩ ኤልሳ መጣ ንጉሶ የእግዚአብሔር ጮኸትን ሰምቶሃል ይሄ ረሃብ ይወገዳል ይሄ ረሃብ ይወገዳል ነገ በእስራኤል ምድር አንድ መስፈሪያ መልካም ዱቄት በአንድ ሰቅል ሁለት መስፈሪያ መልካም ገብስም እንዲሁ በአንድ ሰቅል ይሸጣል ብሎ ንጉሱ ያች ሴት በረሃብ ምክንያት ልጇ መበላቱን ስትነግረው በመጮሁ እግዚአብሔር ነብዩ ኤልሳን ልኮ ወደ እግዚአብሔር ለጮሆ ንጉስ በኤልሳ በኩል መልስ ሰጠ ዛሬም በሀገራችን ኢትዮጵያ በገጠማት መከራ ብዙ ነቢያትነን የሚሉ እሳት ይዘንባል ይሄ ይወርዳል ይሄ ይፈጠራል እያሉም ይተነብዩዋሉ በምድሪቱ ላይ ማአት ብቻ የሚያወሩ ሰዎች አሉ እግዚአብሔር በልጆቹ ላይ ጨክኖ እሳት ብቻ የሚያዘንብ አምላክ አይደለም ምህረትም የሚሰጥ ከመከራም የሚታደግ ነፃም የሚያወጣ አምላክ ነው ወደሱ የሚጮህ ወደሱ የሚጣራ ንሳ የሚገባና የሚለምን ከተገኘ ማለት ነው ስለዚህ ወደ እኔም ጩህ እኔ አንተም ያላሰብቀውን ታላቅ ነገር አደርግላለሁ ንጉሱ ጩኸ በእኔ ምድር ነው ወየ ልጅ እናቴ ልጇን ስጋ ይበላችሁ ህዝብ በረሃብ እያለቀ ነው በጠላት ተከበራል የእስራኤል አምላክ ብሎ ንጉሱ ሲጮ ኤልስ አላከለት ንጉሶይ ወይ እግዚአብሔር ጩኸትን ሰምተዋል ነገ በዚህ ከተማ ላይ ጥጋብ ይሆናል ረሃብ ይጠፋል አለ ማለት ነው የዚህን ጊዜ የማያምን ሹም ቀረበና ነብዩም ገሰጸው እንዲህ ብሎ አሁን እግዚአብሔር የሰማይ መስኮቶችን ከፍቶ እህልን እንደ ዝናብ ቢያዘን በዚች ምድር ላይ ጥጋብ ይሆናልን ብሎ የንጉሱን የነቢዩን ትንቢት ተቃወመ አሉ ዛሬም ሳያምኑ ወገን እንምራ እናስተዳደር ሚሉ እምነት የሌላቸው አሉ ይሄ ግን በእግዚአብሔር የሚያምን ንጉስ ነው የንጉሱ ሹም ግን በእግዚአብሔር ላይ አላገጠ ነቢዩ ኤልሳ ያለው። ባይነታ ያለ ሳት በላ አንተ ነገ በዚሽ ከተማ ላይ ጥጋብ ሲሆን እግዚአብሔር ህዝቡን ሲያጠግብ ከረሃብ ነፃ ሲያወጣ ታያለህ ሳት ዛሬ የኢትዮጵያን ህዝብ ለማጥፋት ኢትዮጵያን ለማጥፋት ታሪክ ለመደምሰስ ለመሻር የራሳቸውን አዲስ ታሪክ ለመጻፍ ምድሪቱን ለማወክ የቆሙ የሚፎክሩ የሚሸልሉ አሉ እግዚአብሔር ኢትዮጵያን ከችግር ነፃ ያወጣል ለህዝቧም የሰላም የፍቅር አንድነት ዘመን ያመጣል ያ ያሉ ግን ሳይበሉ ይሞታሉ ታ ያለ እግዚአብሔር ዝሙን ሲያጠገብ አንተ ግን ያንን ምግብ ሳትበላ ተሞታለህ እግዚአብሔር ላይ አደርግ አይናገር ከተናገረ አስቀር ንጉሱ ጮኋላ ወደ እግዚአብሔር ርሳችን ወደ እኔም ጩ እኔም እመልስላለሁ አንተም ያላሰብከውን ታላቅ ነገር አደርግልህ ነው ከዛ በኋላ እግዚአብሔር ስራ ሊሰራ ተነሳ ስራ ሲሰራ ቅድም ነግሬያቸዋለሁ በሰራዊት ብዛት አይደለም በሰው ብዛት አይደለም ለጥቂት ሰዎች እግዚአብሔር ስራ ይሰራል ሁለት የኔቢጤዎች ረሃብ የያዛቸው ተማከሩ በለምጽ በሽታ የተመጡ ሁለቱ የኔቢጤዎች ያደረጉት ምክር ምንድን ነው አሁን በእስራኤል ብንቀመጥ በልመና ነው የምንተዳደረው የምንኖረው የእስራኤል ህዝብ እንኳን ለምንለምነው ለእኛ ሊያበላን ይቅርና ለራሱም የሚበላው የለም የሚበላው ነው የልጆቹን ስጋ መብላት ጀምረው ስለዚህ እዚህ ሆነን በረሃብ ከምንሞት ወደ ጠላቶቻችን ሀገር እንሂድ ከዛ ቢሰጡን እንበላለን ቢገሉንም እዚ ሆነን በረሃብ ከምንሞት እዛ የደንበ ሴፍ ብንሞት ይቻላል ብለው ሁለት የኔቢጤዎች በለምፅ የተመቱ በጨለማ ወደ ሶሪያ ሀገር ጉዞ ለማድረግ መከሩ ሶሪያ ደግሞ እስራኤልን የወረረችበት ዘመን ነው ከዛ ሁለቱ የኔቢጤዎች በጨለማ ወደ ጠላት ሀገር ጉዞ ሲያደርጉ እግዚአብሔር የሁለቱን የኔቢጤ የእግራቸውን ኮቴ የብዙ ሰራዊት የሰረገላ ድምፃ ስመሰለን እነሱ እየተራመዱ ወደ ሶሪያ ሲሄዱ የሁለቱን የእግር ኮቴ እግዚአብሔር የብዙ ሰራዊት የሰረገላ ድምፅ በፈረስ እየጋለቡ ወደ ሶርያ የሚመጡ መስላቸው እንዲህ አሉ የሶሪያ ወታደሮችና ሰዎች ረ እስራኤላውያን ጦር ሰብቀው ሰራዊት አስከትተው በሰረገላ ሆነው ሊገድሉ ሊያቃጥሉን ይኸው እየመጡ ነው እዚህ በእጃቸው ከምንሞት ከምናልቅ ለምን ከተማውን አገሩን ጥለን አንጠፋም ብለው ጥለው ጠፉ ዛሬም አንዳንድ ስፍራ ላይ እንደሚሆንበት ሁኔታ እያየን ምንም ነገር በሌለበት ጥለው የሚጠፉ ሰዎች እያሉን ስለዚህ ማስተዋል ይገባል እዛ ከተማውን ወጡ በኋላ እነዛ ሁለት የነብይቶች ወደ ሶሪያ ከተማ ሲገሙ ከተማ ውስጥ ሰው የለም። እግዚአብሔር የነሱን ኮቴ የብዙ ሰራዊ ሰረገላ ድምፅ አስመስሎ ህዝቡ ከከተማ እንዲወጣ አድርጎታል። ገብተው ከተማ ውስጥ በልተው ጠጥተው ጠግበው የሚችሉትን ያህል ተሸከሙና እንዲያሉ እኛ እዚህ መሶቡም ጎተራውም ቤቱም ሙሉ ነው በልተን ጠግበናል ህዝባችን ግን እዛ በረሃብ እየሞተ ነው ለምን ሄደን ህዝባችንን ጠርተን እንዲበላ እናደርግም ብለው መጡ አያቸው አንዳንድ ጊዜ የሞላልን የጠገብን ያገኘን ሰዎች ስለተራብ ወገኖቻችን አናስብም ወገኖቻችን አናስብም እነዚህ ግን በልተናል ጠግበናል ሞልቶልናል ብለው ወገኖቻቸውን አልተው ከዛ መጡና ለእስራኤላውያን የሶሪያ የጠላት ከተማ ባዶ ነው ጎተራው ሙሉ ነው መሶቡ ሙሉ ነው እዚህ ናችሁ በረሃብ ከምትሞቱ ለምን ወደ ጠላት ሀገር አትሄዱም ብለው ነገሩ ህዝቡ ሁሉ ተገልብጦ ጠላት ከተማ ገባ በልቶ ጠግቦ የቀረውን ደግሞ በህያው በተገሻው ጭኖ ተመለሰ ወደ ከተማው ሲገባ የአይንጉሹም ከተማ በር ላይ ቆሞ ይዛችሁ ለመጣችሁት እህል ቀረጥሳት ከፍሉ አትገቡም ብሎ ህዝቡን ከለከለ የእግዚአብሔር ነቢይ እንዳለው ነገ ጥጋብ ይሆናል እንደተባለ ጥጋብ ሆነ በአይነት ያለ ትሞታለ ብሎታልና ይህን ጥያቄ ሲያነሳ ህዝቡ ተናደው ገፍትረው ጣሉት ያ ህዝብ እየረገጠው ገባ እሱ ሞተ በአይኑ አየ ምግቡን ሳይበላ ሞተ እስራኤል ግን ያለ ሰራዊት ያለ መሳሪያ ከጠላቶቻቸው እጅ ነፃ ወጡ ሶርያውያንን አሳደዱ እንደገና ደግሞ የሚበሉትን አገኙ ሶርያንንም ያሳደደ እግዚአብሔር ነው የሚበሉትን የሰጣቸው እግዚአብሔር ነው ይሄን ያደረገላቸው በምንድን ነው ስንል ንጉሥ ወደ እግዚአብሔር በመጮሁ ወደ እኔም ጩ እኔም አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ስለዚህ እኛ የኢትዮጵያውያንም አሁን የምንጨፍርበት ዳንኪራ የምንረግጥበት የምንበላበት የምንጠጣበት እንቅልፍ ተኝተን የምናድርበት ጊዜ አይደለም ለምን ግማሽ አካላችን በመከራ ውስጥ ነው ያለው ህዝባችን በመፈናቀል ነው ያሉ ብዙ እናቶች ልጅ ልጆች አልባ ሆነዋል ከቀያቸው ተፈናቅለዋል ብዙ ኢትዮጵያውያን በመከራና በችግር ውስጥ ነው ያሉት ስለዚህ ከዚህ ነፃ እንዲያወጣ እግዚአብሔርን መጥራት ወደ እሱ መጮ ይገባል በመዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም እግዚአብሔር ይጠብቀሃል እግዚአብሔር በቀኝ እጅ በኩል ይጋርዳሃል ይላል ስለዚህ የኢትዮጵያ ምላክ ኢትዮጵያን እንዲጋርዳት ከተነሱባት ከሀያላኖቹ ከሚያሴሩት ሴራ ከገጠማት ፈተናና መከራ ነፃ እንዲያወጣት ወደ እግዚአብሔር ልንጮ እግዚአብሔርን ልንጠራ ይገባል ለምን እግዚአብሔር የእስራኤል አምላክ ብቻ አይደለም የእኛም የኢትዮጵያውያን አምላክ ልጆቹ ነን እናመልቀዋለን አመት ከአመት 24 ሰዓት አምልኮ እግዚአብሔር የሚፈጸምባት በየገዳማቱ በየአድባራቱ በየአጥያው ምስጋና አምልኮ የሚቀርብባት ሀገር ናት ለዚህም ነው የእግዚአብሔር የሚስጥሩ ሀገር ስለሆነች ፈተናና መከራ የሚበዛባት ነገር ግን ከገጠመን መከራ ነፃ የምንወጣው አመላካችንን እግዚአብሔርን ስንጠራ ወደ እሱ ስንጮ ነው ለዚህ ነው በትንቢተ ኢሳይያስ ምዕራፍ 43 ቁጥር አንድ ጀምሮ አሁንም ያይቆብ ወይ የፈጠረህ እስራኤል ሆይ የሠራህ እግዚአብሔር እንዲህ ይላል ተቤዥቻለውና አትፍራህ በስም ጠርቻለውና አንተ የኒነህ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ በወንዞችም ውስጥ ባለፍክ ጊዜ አያሰጥምህም በእሳትም ውስጥ ብሄድክ ጊዜ እሳቱ አያቃጥልህም ነበልባሉም አይፈጅህም ይላል ዛሬ ብዙ የገጠመን ነበልባል አለ ብዙ የገጠመን ፈተና አለ ብዙ የገጠመን ችግር አለ ከዚህ ሁሉ ችግር ነፃ የምንወጣው እግዚአብሔርንም ስንጠራው በእሱ ስንታመንና እሱን ተስፋ ስናደርግ ነው እግዚአብሔርን አምኖ ደግሞ ያፈረ ወደ እግዚአብሔር ጮሆ ለጩኸቱ መልስ ያገኝ የቀረ የለም ራሱ እግዚአብሔር በትንቢተ ኤርምያስ ምራፍ 39 ቁጥር 18 ላይ በእኔ ታምናሃልና አቱ ይላል እንዴ ለኢትዮጵያ ኮ ጦርነት ረሃብ ችግር ፈተና ይሄ የመጀመሪያው አይደለም ዓለም ከተፈጠረ ዘመን ከተቆጠረ ኢትዮጵያ ሀገር ሆና ከተመሰረተችበት ዘመን ጀምሮ በብዙ ሺህ የሚቆጠሩ የረሃብ በብዙ ሺህ የሚቆጠሩ የጦርነት በብዙ ሺህ የሚቆጠሩ የመከራን ዘመን አልፋለች ኢትዮጵያ የዛሬዋንም የገጠማትን የአሁኑን ፈተናም ታልፈዋለች አንዳንድ ጊዜ ግን ምን አለ መሰላቸው እግዚአብሔር ልጆች ከገጠመን ፈተናና መከራ ከገጠመን ችግር የተነሳ እግዚአብሔር ረዳት እንዳልሆነ ወይም ያረዳን እስከሚመስለን ድረስ ከገጠመን ችግርና ፈተና የምንወጣ መስሎ እስከማይታየን ድረስ ተስፋ የሚያስቆርጡ ችግሮች ይመጡ ይሆናል ግን ቤትኛውም ተግዳሮት ቤትኛውም ችግር ቤትኛውም ፈተና ውስጥ እግዚአብሔር ልጆቹን ነፃ የሚያወጣበት የራሱ መንገድ አለው አንድ የአዲስ ኪዳን የመጽሐፍ ቅዱስ ክፍል እንመልከትና ትምህርታችንን እንሰብስበው የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ጀምሮ የተጻፈ ቃል ወንጌል ምዕራፍ 8 ቁጥር 25 ጀምሮ ያለ ታሪክ አለ። በዚህ የመጽሐፍ ቅዱስ ክፍል ላይ ደቀ መዛሙርቱ ከክርስቶስ ጋር ሆነው በታንኳ ሆነው በባህር ላይ ይጓዛሉ። ስፍራ የማይወስነው አምላካችን የእኛን ስጋ በመልበሱ ተወስኖ ሰሆኖ በታንኳይቱ ላይ ከደቀ መዛሙርቱ ጋር አብሮ ነበረ። ሲጓዙ ታንኳይቱን ማዕበል ሞገድ ገጠማትና አናወጣት ነፋሱም ማእበሉም ሞገዱም በጣም አስፈሪና አስጨናቂ ነበረ የዚህን ጊዜ ደቀ መዛሙርቱ ታወቁ ፈሩ ደነገጡ ጌታ ሆ ብለው ጮሁ ቀሰቀሱት ይላል ወደ እኔም ጩሁ እኔ መመልስላለሁ አንተም ያላሰብከውን ታላቅ ነገር አደርግላለሁ ነው እርሳችን ጮሁ ጌታ ሆ ብለው ስንጠፋ ሳይገድህም ልንጠፋ ነው አሉት አንድ መልስ ሰጣቸው እናንተ ምነት የጎደላችሁ እናንተ ምነት የጎደላችሁ ስለምን ትጮኋላችሁ አላቸው እዚህ ጋር ልመናቸውን ተቃውሞ አይደለም መጮኋቸውን ተቃውሞ አይደለም ወደ እኔ ጩ እኔ የምመልስላለሁ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ያለ የብዙ ሰዎችን ጩኸት የሰማ አምላክ ነው ግን እናንተ ምነት የጎደላችሁ ያለው ለምንድን ነው ከምትፈሩ ከምትጨነቁ ተስፋ ከምትቆርጡ በእምነት ሆናችሁ የኔን ስም ብትጠሩ እኮ ማይበሉንና ሞገዱን ጸጥ ማድረግ ትችላላችሁ በአምላካችን ስም አንተ ሞገድ ጸጥ በልብትሉት አንተ ማይበል ጸጥ በልብትት አንተ ነፋስ ጸጥ በልብትሉት በስሜ ልትገሥጹት ጸጥ ልታደርጉ ትችላላችሁ ብሎ ማይበሉንና ሞገዱን ገሰጸም እነሱንም ከመስጠም ከማይበል ከሞገድ አዳናቸው ይላል ዛሬ የኢትዮጵያ ለእኛ መርከባችን ናት መጠለያች ናት በብዙ ማይበል በውስጥም በውጭም በልጆቿም በጠላትም እየተፈተነች ያለችበት ዘመን በዚህ ጊዜ ደግሞ ማይበሉንና ሞገዱን ጸጥ የሚያደርግ የኢትዮጵያ አምላክለ እግዚአብሔር አለ ስለዚህ ወደ እኔም ጩህንም እመልስልሃለሁ አንተም ያላሰብከውን ታላቅ ነገር አደርግልለሁ ብሏልና እሱ ከገጠመን ችግርና ነፃ ከገጠመን ችግርና ፈተና ነፃ እንዲያወጣን ልንጠራው ልንለምነው ልንማጸነው ይገባል። ወደ እኔም ጩህ እኔ የመልስልለው አንተም ያላሰብከውን ታላቅ ነገር አድርግልሃለው ይቆየን ቀጣዩን ክፍል በሚቀጥለው እንመለከታለን የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሆን በሰማነው ቃል ይባርከን። ሀገራችንን ኢትዮጵያን ከገባችበት መከራ ነፃ ያውጣልን ለተራቡት ምግብን ለተጠሙት መጠጥን ለታረዙት ልብስን መጠለያ በየሜዳው ለወደቁት ሁሉ መጠለያን ያድልልን አጽራሪ የኢትዮጵያንና ቤተ ቤተክርስቲያንን ያስታግስልን ወሰባት ለእግዚአብሔር ይቆየን መጋቤ ሃይማኖት ቀሲስ ተስፋዬ መቆያ ነበሩ ከላይ የተከታተልነውን ወደ እኔ ጩኽ እኔ መመልስልሃለው በሚል ጉዳይ ወይም በሚለው የእግዚአብሔር ቃል መነሻነት በትንቢተ ኤርሚያስ ምራፍ 33 ላይ ያለውን ያስተማሩን ያስተላለፉልን እግዚአብሔር አምላካችን አሁንም ወደ እሱ ስንጮህ እሱ በይቅርታውና በረዴቱን እንደሚመልስልን አምነን ፍቅርና ሰላሙን ለሁላችንም እንዲያበዛልን እኛም ልባችንም በእሱ ደገፍ አድርገን ህይወታችን ሁሉ እሱ እንዲመራ እንዲያስተካክልልን እንማጸነዋለን ደጅ እንጠነዋለን መጋቢያ ሃይማኖት ጋር ሲተስፋ የመቆያንም ቃል ያሰማልን ቃል ያሰማልን አምላካችን በቸርነቱ በድሜ በጸጋ ይጠብቅልን እንግዲህ ለዛሬ አምላክ ቅዱስ ገብርኤል እርዳን ብለን ለህዳር 19214 ዓ ም እርሱ አምላካችን በቸርነቱ ሊያስተምረን ሊመክረን የወደደውን ይህንን መራ ግብሮቻችን ወይም ደግሞ እነዚህን መንፈሳዊ መራ ግብሮቻችንን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን ባህረ ጥበባት መንፈሳዊ የቴሌቪዥን አገልግሎት ብለን በጀመር ነው በዚህ በዛሬው ዕለት ግብራችን ተከታትለናል። እንግዲህ በቀጣዩ ደግሞ መቼም ይሄ ግብር ሁላችንም እንደምታውቁት ከመደበኛዎቹ የስብከት አገልግሎቶች ሌላ በቃለ ምልልስ በትዳር ጉዳይ በልጆች አስተዳደር ጉዳይ በአጠቃላይ ብዙ ልናውቃቸው በሚገቡ ጉዳዮች እስከ ዛሬም ሲተላለፍ እንደነበረው ወደፊትም እያጠናከረ የምንከታተለው ግብራችን ነው እንግዲህ ይህን የምትከታተሉትን ሁሉ ለሚሰሙ ላልሰሙ እንድታሰሙ እናንተም ደግሞ ስትጠቀሙ ሌላውም እንዲጠቀም ደግሞ ሼር እና ላይክ በማድረግ ወይም ደግሞ በማስተላለፍ ይህንን ጉዳይ እንደው የእግዚአብሔር ቃለ ሁሉ ይዳረስ ዘንድ ይጸልዩልን እንዳለ ሐዋርያው እኛም የእግዚአብሔር ቃለሁሉ ሁሉ ይዳረስ ዘንድ በእኛ ከኛ አቅም ልናደርግ የምንችለውን ነገር እንድናደርግ ከወዲሁ ለመጠቆም እንወዳለን ሳምንት በሌላ መርሃ ግብር እንመለሳለን አሁንም አምላካችን ስለ እናቱ ስለ ንጽተ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ የሁላችን መጨረሻ እንዲያሳምርልን ፍቅሩ እንዲያበዛልን ፈቃ ይሆንልን ዲያቆን ጥበበማሞ ነበርኩ አበሬያቸው የቆየሁት አምላካችን አሁን ከሁላችን ጋር አይሆን ሰላም ያገናኝን ሰላም ቆዩ Yeah.